Nun Taos. Melkamul Kanakara. ዲናችንን እንወቅ አለብን አደራ ከመምጣቷ በፊት ለማሟላት ብዙ ሞክራለች ገንዘብ ትልካለች ይህን ግዙ ያንን አሟሉ ትላለች ግን አዘንግተው ይሁን ግዴለሽ ሆነው የምትላቸውን አድርጉ እሷ ያለችው አይገዛም ብድር ከፈልን ይሏታል አሊያም ለወንድምሽ ወይም እህትሽ እንዲህ አድርገን ነው ይሏታል ተቆጥታ ዝም ትላለች እንደገና ይቅርታቸውን ትጠይቅና ሌላ ትልካለች አሁንም ያው ናቸው አሁን መጣ ቤቱን ስታይ በተወሰነ መልኩ ቢከፋትም ምንም ማድረግ አልቻለች ሁሉንም ነገር አዲስ ባዲስ በትተካ ደስ ባላት ግና አቅሟ እንደማይደርስ አውቃ ተረጋጋች ወደ ራስዋ ተመለሰች ከመጠንከር ውጭ ምንም አማራጭ እንደሌላት ተረዳች ብርታት እንደሚያስፈልጋት ለራስዋ ነገረች ሰብር አደረገች ማንንም መናገር ማንንም መውቀስ አልፈለገችም ብትወክስስ ምን ታመጣለች ስደት ጥንካሬንና ተስፋ አለመቁረጥን አስተምሯታል አሁን የመጀመሪያ ስራዋ ቤቱን ማስጨረስ እንደሆነ አመነችበት ሰው ጋ ያላትንም ሆነ አጎቷ ጋ ያለውን ብር መጠየቅ ከበዳት ባህሪዋ ይሉንታ ብቻ አይደለም ሐያእና ኢማንም የተቀላቀለበት ነው ሰው ማስደንገጥ ትፈራለች አስከፋው ይሆን ብላ ትጨነቃለች በተለይ ዘመድ ሲሆን በርግጥ ገና መታ ብዙም ሳትቆይ ይህን ማድረጓ ትክክል አይመስልም በእጇ የነበረውን ገንዘብ ወዲህ ወዲያ ስትበትንና ስትመነዝር አልቋል ጥቂት ከባንክ ያላትን ገንዘብ ለመጠቀም አስባ ተንቀሳቀሰች ወደዚያው ከተማ ሄዳ እዚያው ዘመድ ቤት ሆና ቤቷን ማሰራት ጀመረች ሁለት ወር ያህል ፈጀባት የምትፈልገው መልኩ ባይሆንም በተሻለ ሁኔታ ጨረሰችው አሁን ቢያንስ ልትኖርበት ትችላለች በርግጥም ከመጀመሪያው እንደዚያ ነበር ሐሳቧ እስከ መቼ ከቤተሰብ ጋር ተጋፍታ ትኖራለች ሐሳቧን ብትነግራቸው እንደሚቃወሟት ታውቀው ነበርና ነው በሥራ ዝም ብላ የገፋችው መብራት ከጎረቤት ቀጠለች እንደምንም ተሯርጣ ውሃ አስገባች ገንዘብ አልበቃ ስላላት አጥሩ ብቻ ትንሽ ቅር ብሏታል ጊዜው ይሄዳል ቀን ይመሻል ይነጋል ከመጣች 6 ወር ሆናት 6 ወር ትንሽ ጊዜ ቢሆንም የቤት ስራው አደከማት ወዝዋን በላው ሐሳብ አከሳት ፊቷን አገረጣው በዚህ መሃል ሆናም ቀልቧ አላረፈም ወደ ስራ የምትገባበትን ሁኔታ ታሰላስላለች ከእስከ ምን ልትሰራ እንደምትችልም ታስባለች ለሁሉም እስቲ ከዚህ ቤት ልውጣና እወስናለሁ አለች ቤተሰቦቿን አባብላም ጀክጭቃም አሳመናቸው ከቤት ወጣ ወደ አዲሱ ቤቷ ገባች እቃዋን ሁሉ ጭና ነበር የመጣችው እቃዋ አንድ ሙሉ ክፍል ያዘ ሳሎንና መኝታው ተረፋት ከትንሽ እህቷ ጋር እዚያው ከተማ መኖር ጀመሩ አሁን በእጇ ላይ ምንም ገንዘብ የለም ሰው ጋ ያላትን አልጠየቀችም መጠየቅ ሞት መሰላት የብቻ ኑሮ ስለጀመረች ወጪ ይጠብቃታል ገቢ የሌለው ሰው የሚመዘው ብር በረካ የለው ነፋስ ላይ እንደተሰጠ ድረቅ ቅጠል ብር ነው ብር ብር ዱንያ እንዲህ ናት እንግዲህ ትናንት የነበረው ሰው ዛሬ የለው
ትናንት ያጣ ሰው ዛሬ አለው። ሰው በስድስት ወር ጊዜ ውስጥ እንዴት ባዶ እጁን ይሆናል ብላ ራሷን ትጠይቃለች። ለካ ካልተኩት የቱን ያህል ቢበዛም የማያልቅ ነገር የለም። ይገርማትና አይ ዱንያ ትላለች። እንዲህም ሆኖ ደግነቱ ራሷን አልጣለች፣ እንዳለው ሰው ትሆናለች። ራሷን ትጠብቃለች። የዛሬ ልብሷን ነገ አትደግሞ። ሰው ቤት ትሄድ ባዶ እጇን አትሄድም። በሆነ አጋጣሚ የድሮ ጓደኞቿን ስታገኝ እንዲሁ አትሰናበትም። ከእጇ የሆነ ነገር እንኳን ባይኖራት ተመልሳ ወደ ቤቷ ትሮጣለች። ስጦታ ነገር ትፈልግና ትጽናናለች። በዚህ መልኩ ሻንጣዎቿም እየሳሱ መጡ። በየጊዜው እየሰጠች ደግሞም የሚገርመው ብድር የሚጠይቃት ሰው እቤት መብዛቱ። አንዳንዱን ረጅም ቀጠሮ ሰጥታ ትሸኛለች። ለሌላው እንደምንም አፈላልጋ ተበድራለች። ለሰው ብላ ዕዳ ትገባለች። ለሳምንታት ቤቷን አደላደለች። ሰፈር ውስጥ ተመላልሳ በደንብ አወቀችው። ቡና ጠራች ተጠራችም፣ ሰፈሩ የጨረቃ ቢሆንም እጅግ ብዙ ቤቶች ስላሉ ሕጋዊ ይመስላል። አቅሟን አውቃ ነበር እዚህ የከተመችው። ደመቅ ያለና ሙስሊም የሚበዛበት መሆኑ አበረታታት። ብዙ የእሷ አይነት ከአረብ አገር ተመላሽ ሴቶችን አገኘች። ብቻቸውን ከሚኖሩ እስከ ቤተሰብ መስርተው የሚኖሩ ድረስ ሁሉም በየአይነቱ አሉ። ይህን ሁሉ ሰው አገኛለሁ ብላ ስላላሰበች እጅግ ገረማት። የእሷ አይነት ሕይወት ያላቸውን በማየቷም ተጽናናች። ዱንያ በሁሉም አቅጣጫ ያው ዱንያ ናት። አሁን ኑሮ በቀጥታ ተጀመረ። ከዱንያ ጋርም ግብ ግቡ ቀጠለ። ሳይለፉ የሚሳካ ነገር እንደሌለ ታውቅ ነበር። በአላህ መመካትን፣ ድፍረትና ተስፋን መልካም ስንቋ አደረገች። ስትሄድ ስትቀመጥ፣ ስትተኛ ስትነሳ፣ ሐሳብና ራእይ የማይፋቷት ባተሌ ሆነች። መጀመሪያ አካባቢ ምን ልትሰራ እንደምትችል ነበር አስጨንቆ የያዛት ሐሳብ። ሰው ጋር ያላትን ገንዘብ ብቻ አስባ ነው ትላልቅ ሥራዎችን የምታልመው። ምን አስቸኮለኝ? ሥራ ለመጀመር በእርግጠኝነት የቆረጥኩ ቀን ብሬን እጠይቃለሁ አለች። ምን ልትሰራ እንደምትችል ብዙ ሰው አማክረች። ብዙ አይነት ሐሳቦችም ታዩዋት። በመጨረሻም በአንድ አዋጭ ነው ከኔ ጋር ይሄዳል ብላ ባሰበችው የንግድ ሥራ ዘርፍ ላይ ለመሰማራት ወሰነች። አካባቢው ላይ ቤት ፈለገች። ጥሩ ነው በሚባል ቦታ ቤት አገኘችና የኪራይ ዋጋ ጠየቀች። ዋጋው ውድ ቢመስላትም ቀብድ ሰጥታ በተወሰነ ዕቃ ጀምራ ወደ ትልቅ ሥራ እንደምታድግ እያሰበች ደስ እያላት ወደ ቤቷ ተመለሰች። በነጋታው ብሯን ለመጠየቅ ካጎቷ የሥራ ቦታ በአካል ሄደች። ምን ነው ምን እያረገልሻል አሏት። ገና ጥያቄውን ስታነሳባቸው ድንግጥ ብለው፣ ሥራ መጀመር አስቤ ነው አጎቴ አለቻቸው። ምን አይነት ሥራ አሏት እንደ መገረም ብለው ነገረቻቸው። ሐሳቧን ከማጣጣል አልፈው ሳቁባት። ልጅነቷንና አለመብሰሏን ሊያሳዩአት ሞከሩ። በይ እስቲ ቀስ በይ አሏት። በሁኔታቸው ግራ ተጋባች። ያለችበትን ሁኔታ ልታስረዳቸው ሞከረች። ጠንክር እንዳትልባቸው ደግሞ የምታከብራቸው ብቸኛ አጎቷ ናቸው። በሁሉ ነገር ያግዙኛል ብላ ተስፋ ታደርግባቸው ነበር። በንግግሮቿ ሁሉ አፋፏን ሲሏትና መንገድ ሲዘጉባት ስታይ ለስለስ ብላ ተሰናበተቻቸው። እርሳቸው ካልሰጧት ዳግመኛ ልትጠይቃቸው ስለመቻሏ ተጠራጠረች።
በጎን ሌሎች ሰዎች ጋር ሄደች። ብር የተበደሯት እስከ 3 እና 4 ሰዎች አሉ። ጥሩነታቸውን ስለምታውቅ ሲጠይቋት ደስ ይላት ነበር ያኔ ያበደረቻቸው። አሁንም ቢሆን ሳታጨናንቅና ሳታስከፋ ለመቀበል አሰበች። ፈራተባ እያለች ተራመደች። ቢያንስ ካንዱ በታገኝ እንኳን የሆነ ነገር ያስጀምራታል። ግና ያልጠበቀችው ገጠማት። ምላሻቸው አልዋጣላት። አላህ ይስጥልኝ በረካ ሁኚ ብሎ የሚመልሳት አንድ ሰው ጠፋ። የኑሮ ውድነትና የሥራ መጥፋትንና የገበያ አለመኖርን ምክንያት አደረጉ። ጭራሽ አንዱ እንዴት በዚህ ጊዜ ትጠይቅኛለሽ ብሎ ተቆጣ። አበዳሪ ፈሪ፣ ተበዳሪ ደፋር የሆነበት ዘመን ሆነባት። አንደኛው ደግሞ ለሌላ ጊዜ ቀጠራት፣ ያውም ከተሳካ ነው አላት። ሌላው ደግሞ እኔ ምንም የለኝም ብሎ ግልጹን ነገራት። በእጇ የሰጠችውን የገዛ ገንዘቧን ጥበቃና ፍለጋ ሳምንትና 15 ቀን አልፏት ወርቆየች። መለስ ብላ አሰላሰለች። ወደ አጎቷ ሰው ለመላክ አሰበች። ስሜን አጠፋች ብለው ጉዳዩን አክርረው የባሰ ነገር እንዳያመጡ ብላ ስለሰጋች ተወችው። ጉዳዩን ለእናቷ ጭምር ደበቀች። ሰዎች ሁሉ ድሮ ትታ የሄደችው አይነት አልሆኑ አላት። አየሩም ፍጥረቱም ተቀየረባት። በመጣች በጥቂት ወራት ውስጥ ብቻ ብዙ ነገሮችን ታዘበች። ነገሩ ሁሉ ቅይርይር ብሏል። የዲን ሰዎች ናቸው ብላ የምታስባቸው ጭምር በንግግራቸውም ሆነ በድርጊታቸው አስደንግጠዋታል። በባህሪም ሆነ በሥራ ማንም ከማንም ሊበልጥ በማይችልበት መልኩ ሁሉም ተመሳሰሉባት። ይሉንታ የሚባል ነገር ጠፍቷል። መተፋፈርም ሆነ መከባበር ከስሟል። ከአንገት በላይ የሚያወራ ይበዛል። ማስመሰል የሁሉ ባህሪ ሆኗል። በአፉ የሚላት እንጂ በተግባር የሚፈጽምላት አጣች። ቃል የገቡላት ዘንድ ስትሄድ አንዳንዱ ጭራሽ ረስቷል፣ ሌላው ደግሞ ቃል የገባውን ሸምጥጦ ይክዳል። ታማኝና ንጹሕ እሷ ብቻ እስኪመስላት ድረስ ይገጥመኛል ብላ ያላሰበችው ገጠማት። አሁን ያለውን የሰዎች ባህሪና ተጨባጭ አንዳንድ ቀን አሳቢዎች ሲያስረዷት ካለው ተጨባጭ ጋር አመሳክራ ከገንዘቧ ተስፋ ቆረጠች። አላህ ያለ ቀን የደሜና የላቤ ውጤት ይመልስልኛል ብላ አሰበች። እንዴት ሰው ያውም የሴት ልጅ ገንዘብ ይበላል ብላ ተገረመች። ከንዴት አልፎ እንባዋ መጣ። የሆነ ነገር በገጠማት ቁጥር ከየት አገር ወዴት ነው የመጣሁት በአላህ ብላ ራሷን ትጠይቃለች። በሄደችበት ብቻዋን ታወራለች፣ ብቻዋን አጨበጨበች። አሁን ላይ እጇም ቦርሳዋም ባዶ ነው። ለሱቁ ቤት ኪራይ ብላ የሰጠችውን ቀብድ አስታወሰች። አዝኖ ቢመልስልኝ ብላ ልትጠይቀው ሄደች። አለሳልሳና አሳዝና ነገረችው። በድፍረቷ እሱ ብቻ ሳይሆን አብሮት የነበሩ ጭምር ሳቁባት። የተበላ ነገር አንገቷን ደፍታ ተመለሰች። አላረፈችም። ያቺ ብርቱ ልጅ በቀላሉ እጅ መስጠት አልፈቀደችም። እንቅልፍ አልወሰዳት፣ እልህ ተናነቃት። ያልሸነፍ ባይነት ባህሪዋ መጣባት። ተነሳች፣ ብድግ አለች። ያጋጠማትን ሁሉ ለመርሳት ሞከረች። ገንዘቧ አላህ ያለ ቀን ይገኝ ይሆናል። አሁን እሱን መርሳት እንዳለባት ወሰነች። ወደፊት ብቻ አለመች። ተጨባጯን ለማየት ሞከረች። በእጇ ምን እንዳለ አጤነች። አንድ ቀን እዋብበት ይሆናል ብላ የገዛቻቸው ጌጦቿ ላይ ሐሳቧ አረፈ። ከችግር የምትወጣባቸው የመጨረሻ ጥይቶቿ መሰሏት። ለመሸጥ አሰበች።
ካሉበት አውጥታ እጇ ላይ አስቀምጣ አገላብጣ እያየቻቸው እንደ አብራኳ ክፋይ እንደ ወለደቻቸው ልጆች አሳዘኗት። ሳታውቀው እንባዋ ዱብ ዱብ እያለ እጆቿ ላይ ያሉ ጌጦቿን አራሰ። ሐሳቧ ክፉ መሰላት። እንዴ ምን ነካሽ ሶፊ የሚል ድምፅ ከውስጧ ጮኸባት። ወስዳ ወደ ነበሩበት መለሰቻቸው። አማራጭ አልነበራት። ዝቅ ማለቷ ግድ ሆነ። በሕይወቷ ፈጽሞ አስባው ወደማታውቀው ሐሳብ ፊቷን አዞረች።